Party! ዛሬ መቼም ገበያው ደህና ነው። አዎ ተመስገን ነው። ይሻላል ተመስገን ነው። ባለፈው እንደ ተበላሽቶ እኮ ነበር። አሁን መቼም ከብቱ ደህና ነው አይደል? እንዴ ባለፈውማ እንደ በረትም አልነበረ እንደ ከተናቸው ምን መለሰ ነበር? በዛ ላይ ደግሞ ጠማኛው ነጣቂው ብዛቱ እንደምን ዋሉ አቶ ጎበና? እንዴ ደህና አልኩ ልጄ እንደምን ዋልክ? እግዚአብሔር ይመስገን ደህና ነው። ደህና አልክ? እንዴ ደህና ነው። እርሶ ደህና ነው? አይ አየነ ነገር አላየሁም እኮ እዚሁ ኖርሃል እንዴ? አዎ እዚሁ ነበርኩኝ። አላዩኝም ጨዋታ ላይ ነበርኩ። አይ አይን ያል እንጂ አስተውልም የሚባለው እኮ ይኸው ነው። እውነት ነው እውነት ነው። እንግዲህ ያው እርጅና መጣ መሰል። አረ ገና ነው ምኑ ተነካና? አይ ምን ቀረብ ለነው እንግዲህ አሁን ለእናንተ አስረክበን ማለፍ ነው እንግዲህ አንተ መቼም ማጣቀው ሰለም ይሄን ደግሞ እንት ነው የምታውቀው? ዲያ ዘነጋው እንዴ? እደጃዝ ማችል ልጅ አገባው ወታደሩ እንዴ? እሱ ነው እንዴ? ታዲያሳ እንዴ? እሱንማ በሚገባው ቆይልም እንዴ? አሁን ዘንግቸው ነው እንጂ እንግዲህ አሳ ገራ ገዛቸው መልከ መልካም ልጅ ባላ አይደል? ታዲያሳ እደጃዝ ማች ተሷ በቀር ምን ልጅ አላቸው ብለ ነው እንዴ? እንዴት አይ ነበረቻቸው ብትስ ቅንጥስ ልጅ እሷው ነበረች አይደጃዝ ማች ደሳ ነገር እኮ አይሆንላቸውም ነበር። ስለዚህ በደም ተጣወቁ ነበር ሲጋቡ የነገር አባታቸውን ያልነበርኩም እንዴ? አረ ታዲያስ እንዴት አይነት ሸጋ ሰው መሰለ? እንዴት አይነት በእውነት ለዚህና ከተሜ ሆኖ እሷው ጋር እዚህ መምጣቱ መቀመጥ እኮ ኑሮው ማድረጉ ታላቅነቱን ይመስክራል። አልፎ አልፎ ነው ወዲህ የሚመጣው እንጂ ኑሮውም ስራውም እዛው አዲስ አበባ ነው። ያው ምስ ባለቤቱንና ልጆቹን ለመጠየቅ ነው የሚመጣው። ለዚህ ነው ሁልጊዜ ማላዩ። አዎ እንደው ያልገባኝ ነገር ያ ያባቷ ሙግት የቤቱ ከጸጋው ጋር ለምን ደረሰላቸው ብል? አይ እሱን እንኳን ባናነሳው ይሻላል። እንዴ አይ አሁንም እየተከራከራቸው እኮ ነው። ታዲያስ እየተሟገታቸው እኮ ነው። ይኸው እንዴት አይነት የሰይጣን ቁራጭ እኮ ነው ሰው መሰለ ተረገመ። መቻጣውት እንደዛ ወልክፍኩፍ ወጣ ይሆቱን አቅንተውለት ከሰው ተራቁመውት መልሶ እሱ ራሱ ይሁንና አጥፊያቸው ሆነ። ያሳደኩት ሸነከሰኝ ሆነና አረፈው እሱ ነው። መንደርተኛው ሁሉ እኮ የሚያወራው ስለሱ ከይሲነት ስለሱ ርኩስነት እኮ ነው። እሷ ደግሞ ይሄንን የምትሰማበት ምን ጊዜ አገኝታ? ስራዋም ኑሯም አዲስ አበባ እኮ ነው። ያውሳቸው ከሞቱ በኋላ እኮ ነው እንዳለ ኑሯን ጠቅላ እዚህ የገባች። እኔ የምለው አንድ ያልገባኝ ነገር እንዴ ኑዛዜ ያለኝ ያለ ለሀገር ሲቦተልክ የነበረው ወረቀቱን ከምን አግኝቶት ነው? ወረቀቱ ተይት እንደመጣ ማውቀው ነገር የለም። ብቻ ለመዳን ያለመተው ይሻላል። አሁን አሁንማ እኮ የመጣበት በሽታ የሰናፍጭ ቅንጣት ያህል ለሰው ልጅ ደንታ የለውም። ይሄ ክፉ ባህሪው በደሙ ተጠናውቶ እንዴት ነው እንዴ? ልክነ አብሮ ያደገበት ባህሪው ግን ያው አንድ ቀን አንዱ የመረረው ተገልሎ እዛ ስርቻ ውስጥ እንደሚጠሏት ምንት ነው። እየቀረብን ነው። ከተቀመጠበት እንዳይነሳ
እንዳንዱን እየፈተሽስኩ ወሩ ወሩ ፈርሳ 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 አመ ተቆቀር ዘው ገደ ለውሪ ቢሰጡስ ቀራል ነበር እግዚአብሔር ይመስገን በሱ ብርታት እዚህ ዳርሻለሁ ወርቅዬ ብዙ አትጨነቅ እንደዚህ አይነት ነገር ብዙ ጊዜ የተለመደና የሚገጥም ነገር ተመራልን የመረማራ መስከብ ከምን ደረሰ በጫካዎችና በኬላዎች አካባቢ በቂ ክትል ይደረጋል በዚህ ላይ ከተጎጂዎች ባገኘነው ቃል መሰረት ስለተጣጣሪዎቹ አንዳንድ መረጃዎች ያሰበሰብን የሚደርስበትንም አሳውቀ
ምንድን ነው እንደዚህ የገጠማችሁ ነገር? በጥቂቱም ቢሆን ወገሳ ጫውቶኝ። አንዳንዴ ችግር ይጠፋል ብለህ ነው? ችግር ለመፍጠር ስትሄድ ችግር የሚያጋጥምበትም ጊዜ አለ። ሱስ ትክክል ነው። አሁን በምን አይነት መልኩ ነው ይህን ሰው ማግኘት የምንችል? ብዙም ይከብዳል ብዬ አላስብም። በለቱ ነፍሱን ለማዳን ባደረገው መፍጨርጨር ኮቱን ጥለው ነው ሄደው። ኮቱ ውስጥ ደግሞ ኪስ ቦርሳ ውስጥ የሰውየው ማንነት የሚገልጽ ፎቶ አግኝተናል። ይህ ደግሞ ለጉዟችን ይረዳናል። ቀድሞ ጦር ሰራዊት ነው። ስለዚህ ቀለል አድርገን የምንመለከተው ጉዳይ አይደለም። ይህ ለአንተ ይከብዳል ብዬ አላስብም። ይህ ለደረብ ይከብዳል ብዬ የማስብበት አእምሮ አይደለም። ያ የተወሰነ ድካም ይኖረዋል ብዬ አስባለሁ። ለአንድ ዓላማ ከተነሳህ ድካም አይደለም ህይወትንም ማጣት ይኖራል። ያ እንዳይሆን ደግሞ ያንተ ግልጥፍና ወሰደ። እሱ አምናለሁ። ግን ለማንኛውም አንድ ወዳጅ አለ። እሱም ያውቀው ከሆነ ብናማክረውስ? ታማኝነት ምን ያህል ነው? እንደዚህ አይነት ስራ ለብዙ ዓመታት ከኛ ጋር አብሮ ይሰራል። በዛ ላይ ደግሞ ተፈላጊ ናቸው የምንላቸውን ሰዎች ፈልፍሎ የማውጣት ብቃቱን በተደጋጋሚ ያስመሰከረ ሰው ነው። ካመንክበት ሀሳብን አልቀውም። መልካም። የተሻለ አማራጭ ሁሉ ለማድረግ አለም እዚሁ አካባቢ ብሎ ሩቅ ይዛት ሄድ። አረ አባ ግድ የለም ብቻ እንኳን ለምነ ትእዛዙ አብሮኝ ነው የሚጠብቁት። አይሆንም ነው የምልህ። በዛ እኮ ያጠነው ነው ከጓደኞች ጋር የምጠብቀው። አለምዬ ና። በዚህ አጋጣሚ እነዚህ መናጤዎች ቢያገኙ ጥሩ አይደለም። እኔንም መጥፎ ነገር ውስጥ ከተኛል። አስብልኝ እንጂ አትወደኝም? እወዳለሁ። ታዲያ ለምንድን ነው የምልህን የማታዳምጠኝ? እሺ በቃ ሳር ቅርብ ሆናል። ምን በተረገመ ቀን ነው ወደዚህ የመጣው? ይህ ልጅ ገብቶ ቁርሱን አይበላም ማለት ነው? የቀረበላቸውን ሳር እንኳ እስከሚጨርሱት ጊዜ እንኳ አልሰጣቸው። እንደው ለሱ ሲባል የቅዳሜና እሑድ ባይመጣ ደስ ይለኛል። እስኪ ሳለቸው ነው አሁን ሁሉም ነገር ብርቅ ሆኖበት ነው። ትንሽ ሲቆይ ከነጨራሹ ያስጠላው ይለ ውስጤ ፈርቷል። ብቻ ይህን ሴራ የጠነሰሰው ያ ሰይጣን ከሆነ በልጄ ላይ አንድ ነገር አድርሶ ሊበቀለኝ ይችላል። እሱስ ልክ ነው። ከዚች ምድር ላይ የኔ ቤተሰቦች ቢወገዱለት ደስታው ነው ይችላል። እሱ ለሰው ይተኛል ማለት ይከ ያጎረሰውን ያቧየን እጅ ይነገሰ። ሌላ ምን ለማድረግ አይሳ ነው። ሰሞኑን በሰላም አይጠፋሽው? ያው ታውቂ ለኔን ነገር ወይም መቼም እንጂ ሳላስበው ቀርቼ እኮ አይደለም።
በደህና ከሆነስ ቆንጆ። ያው መቼም የለምድ ሲቀር ትናፍቅኛለሽ እኮ ልጄ። ልክ ነው አባ፣ አውቃለሁ። ወይ መቼም እዚህ ሳላስበው ቀርቼ እኮ አይደለም። ይሁን፣ ደህና ሁኚ ልጄ። ጸጋው የለም እንዴ? ኧረ እዚህ ነበር። እንደምን ሽርከ ላምሽ? አረ ቁጭ ቁጭ ነው ግዜ። እንዴት ነው አባዬን በደንብ እየተንከባከብክልኝ ነው? አዎ፣ አረ በሚገባ እየተንከባከብኳቸው ነው። እሱ ብቻ እኮ ነው በቅርብ ያለኝ። ሌላ ማን አለ ብለሽ ነው? በህይወት ዘመኔ እንደሱ አይነት ጨካኝና አረመኔ ሰው አይቻለሁ። እንዳልከው አንተንም ለማስገደል ያቀነበሩ ሴራ ሊሆን ይችላል። ይሆናል፣ ማን ያውቃል። ብቻ እግዚአብሔር ይመርምረው። ጉዳይ ሲኖረን ብቻ ሆነ እኮ የምንገናኘው። ይሁን፣ ምነው በደህና ነው? ብዙም ከባድ ነገር አይደለም። እንደ ከዚህ በፊቱ ማስቸገር ካልሆነብን ያንተን ትብብር እንሻለን። ምን ችግር አለ? ደግሞ ለእናንተ ምንስ ነገር ባደርግ ምን ከፍቶኝ? በባለፈው ስራችን መሳካት ለተጫወትከው ከፍተኛ ሚና ጓደኞቼ በጣም ነው የተደሰቱብን። እኔ ራሴ በጣም ነው ደስ ያለኝ። አመሰግናለሁ። አሁንም ማስቸገር ካልሆነብን ስለዚህ ሰው የምትለውን ያህል በአጭር ጊዜ ውስጥ አጣርተ እንድታሳውቀኝ ይፈልጋሉ። ምን ነው የምታውቀው ሰው ነው እንዴ? የማየውን ነገር ማመን ነው ያቃተኝ። እንዴት? በህይወቴ ከምጠላቸውና ላጠፋቸው ከምፈልጋቸው ሰዎች መካከል አንዱ ይሄ ነው። ባለፈው ያጫወኩ እኮ ስለዚህ ሰው ጉዳይ ነው። ደግሞ አንተ በምጠላው ሰው ላይ በምንወስደው ጣፋጭ በቀል ውስጥ በመጠኑም ቢሆን በመካተት ቅር እንደማትሰኝ አምናለሁ። አድርጋችሁት ነው ከእናንተ ይልቅ ደስታው የኔ ያይል። ማንኛውንም እርምጃ ከመውሰድ ወደ ኋላ አልልም። እናንተ ላይ ላደረሰው በደል ከምትወስዱት በቀል በተጨማሪ ከኔ ሌላ ተጨማሪ ድል በቦርሳችሁ ውስጥ ነው። ችግር የለም፣ ብቻ በአንተ በኩል ሁኔታው እንዲፋጠን አድርግ። በተጨማሪም ላስገነዝብ የሚገባው ነገር በዚህ ተልእኮ ውስጥ ሌላ ገለልተኛ ሰው ጣልቃ መግባት የለበትም። ምን ነካ? ከኔ ጋር ግንኙነት እንዳላችሁ ራሱ በጭራሽ እንዲታወቅ አልፈልግም። አያሳስብም። ሁኔታውንም ቢሆን ማንም ሊደርስበትና ሊያውቅበት በማይችል ሁኔታ መጠናቀቅ እንችላለን። በተረፈ ግን አንተ ከእኛ ጋር ያለ ግንኙነት ይሰማል ብለህ አታስብ። የዘዴውን ጉዳይ ለእናንተ ተዋል። በእኔ በኩል መደረግ የሚገባው ማንኛውም ነገር አሳውቃል። እንደ ሀሳባችሁ ከተሳካ ጸሎቴ ምላሽ ያገኛል ይሰማል።
ናደሪ ምንም ነገር የለም። አየህ አይደል? አትሂድ ይያልኩ ዛሬ ሞታ ነበር። ሁኔታው እንደዚህ እየከፋ መሄድ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ለተወሰነ ጊዜ ቤተሰቦች ዘንድ ትንሽ ታርፍ። ለምን ሲባል ማንኛውም ሰው በህይወት የማይኖር መብት አለ። ማብተን ደሞ ማንንም ሰው ሊነጥቀኝ አይችልም። እባክህና ደው ያንተ ከዚህ ሜዳ ማራጭ የለም መፍቴ ነው። ይሄን ያላተጨናቂ ደግሞስ በቤቴ ምን ሊመጣል? እባክህኔ ንጌታ ሰውዩ ይለየል ታረመኔ ነው። እቤተ ባይመጣም እግዚአብሔር አይበለውና መንገድ አስጠብቆ አንድ ነገር ቢያስደርግ አዘኑ ልቋቋም አልችልም። ወርቅዬ ይሄን ያል ብዙ አትጨናቂ። ብዙ ተላላክ ተግባራት የሚከናወኑት በጉልበት ሳይሆን በሲስተም ነው። የዘመናት የቅሌት መዝገቡ እንደተሸፈነ አይቀር። ደሞኔ ናደው አይደለም ካልሰራውላ። ጥሩ ነገር ይዘህ እንደመጣ ተስፋል። ከተበቅ ነው በላይ ምን ወዳጅ የሚያቀው ሰው ነው? ከመውቅም አልፎ በነፍስ የሚፈላለጉ ናቸው። ምን ትቀልዳለህ? እዛ ወዳጅ የሚኖርበት አካባቢ ነው የሚኖረው? አሁን አንድ አካባቢ ናቸው። ስለዚህ እሱ ራሱ ይህን ሰው የበቅል ፍላጎት አለው ማለት ነው? ከሚገባው በላይ። እሱ ራሱ እንደነገረኝ ከሆነ የምፈልገው ሰው ከባለቤቱ ጋር ከባድ የፍርድ ቤት ሙግት ላይ ናቸው። ስለዚህ ከባለቤቱ ጋር እንጂ ከእሱ ጋር ምንድን ነው ጠላትነታቸው? ጉዳዩን አጠንክራ እንድትከራከር እያደረገ ያለው እርሱ። ስለዚህ ይህንን ቤተሰብ ካስወገርለት ጉዳዩ በጅምር ይቀራል ብሎ ያምናል። በተጨማሪም ደግሞ ይህንን ሰው በአስቸኳይ ካስወገርንለት ለኪሳችን የሚሆን ሺብሮች ለቃለው። ጥሩ አጋጣሚ። እንደዚህ ከሆነ የእሱ ድርሻ እንደ አነፍናሹ ውሻ የሰውየውን ሁኔታ ማጣራት ብቻ ነው። በተረፈ በወዳጅ ልብ ዙሪያ የጠለቀውን ቀበቶ ጫፍ ይዘን ከኋላ መከተል። በዚህን ሰዓት እንደ ማንኛውም ሰው ዋጋውን ያገኛል። ሕይወቱን ጋንም ከትለታል። ጉዳዩን በሚስጥር እንዲይዝ አሳውቀዋል። በትክክል። እሱ ራሱ ከኛ ጋር ያለው ግንኙነት በጭራሽ እንዲሰማ አይፈልግ። እስኪ ረጋ ብለህ ካየህ ይህ ሰው ምን በደለ? ደግሞ እነዛ የገንዘብ ጥማታቸው ረፍት የለም። በማገባሽ ነገር ውስጥ ገብተሽ አትለባቂ። ስለሱ ያንዲት ደቂቃ እንኳን ጥሩ ነገር አስቤ አላውቅ። ስሩን መሬት ውስጥ እንደቀበረ ካሮት ያደፈትኩት። አብዳህ አብዳህ። እስከ መቼ በተያየን ቁጥር ጥርስ ተነካክሰ ንገሪኝ ንገሪኝ እኮ ነው የምልሽ። አትሞኝ። ሁላችንም የባሰ ነገር ሲመጣ አንዳችንን አሳልፈን ለመስጠት እንጨክናለን። እንደው ከስንቱ ተባልጣ። ከዚህ በፊት ይሄ ማን ነው ያቶ አረጋን ልጅ እንዲሁ የተንኮል ድርክን ስታደራ ከርም እሱንም አስገደልኩ። እስከዛሬ እንዲቆይ ማድረግ የራሱ ጥልቅ ስህተት። በተረፈ ፍጹም ላገኘው ማልችል ድል ነው የገጠመኝ። በዚህ መልኩ ሁኔታው ከቀጠለ የኔና የሱ ነገርም አብሮ ጉድጓድ ይገባል። ህግ ያዘው ነገር ነው። ህግ የሚበይነውን መጠበቅ ሲቻል ሞት የት ነህ እያሉ ፍለጋ መሄድ ጥጋብ አይመስልም። እሱም በሂደት ታየዋለሽ።
ተመላለስ አረ ችግር የለም አንተ ዝበኩል ያሰብ ሁሉም ሰው ዝግጁ ነው? እንደዚህ አይነቱ ነገር ለማናችንም እንግዳ አይሆንም። የዚህ ሰው ያለፈ ታሪኩ ደግሞ አሁን በሁላችንም የህሊና ግምት ውስጥ መግባት ያለበት ጉዳይ ነው። የምንወስደው እርምጃ ጥንቃቄ ነው። ማናችንንም ከጠላት ወጥመድ ከመግባት የሚያድነን የራሳችን ብቃት ብቻ ነው። እንደሰማነው ግለሰቡ በውትድርና ዓለም ውስጥ ስፋትና ጥልቀት ያለው ልምድ ያካበተ በመሆኑ ስንሄድ ጥንቃቄ ተሞላበት እጅግ ፈጣን እርምጃዎችን ያካተተ ሊሆን ይገባል። ደግሞም ተጋኖ በተወራለት አፈታሪክ ልንረበሽ አይገባም። ሆኖም የዛኑ ያህል መጠንቀቅ እንዳለብን አንርሳ። አንድን ጠላት አሳንሶ ቁልቁል ማየት ያልታሰበ ውርደትና ሽንፈት ላይ ይጥላል። ብቻ በማናችንም ልብ ውስጥ ወኔ ግልጽ ነው። እንዴት አረመኞች ሐሳባቸው በምን አቅጣጫ እንደሚመሩ ማወቅ ይከብዳል። ምን ሆናችሁ ነው ዘገያችሁኮ? አሁን እዚሁ እኮ ነበር። አብሮት ይገባ ሰው አለ እንዴ? ማንም ሰው የለም። የፈለገ ሰው አብሮት ይገባ። ለሱ የተዘጋጀውን ጽዋ አብሮ ይቀምሳል። ወርቂ ሰላም ሽወዳም ይቀርታል። አለም እየተኝቶ ነው? አራተኛም ልጆች ከጠነት ብሎት ነው። ዳክተርስ ተነሳ። ጅኑድና ተጀርባ መሳራ ይዞ እናት ወር ተመልሰ ምትገባ መስሎም ነበር።
የሁለታችሁንም የምርመራ መዝገብ ስመለከት የመቀራረብ ይዘት አለው። መኪናው አካባቢ የነበሩ ምስክሮችና ህፃኑ ካባቴ ጋር ተደብቀን አይተናቸዋል ካላቸው ሰዎች ጋር የተወሰነ መመሳሰል ይታይባቸዋል። ስለዚህ ሌላ የክትትልና የምርመራ አባላትን ጨምረን በሁለቱም ወንጀሎች ላይ በጋራ መንቀሳቀስ አለብን። እንግዲያውስ ከሰለሞን ጋር በደረስንባቸው አንዳንድ ነጥቦች በመነጋገር የተሻለ ይመስላል። ሌሎችም የምርመራና የክትትል አባላትን በእኛ ጋር ቢሆኑ ጥሩ ነው። ለይትስናት ብርታት ኦርስኝ ሌላው ፍቅር ሰምሮንዳንቺስ አካስኝ ጀምብር ድምቃ ነገር ባንቺ አበቃ አንተ መኪናው ተላለ እንዴ? ዋው መረቅ ይሆነሽ ልጅ። እዚህ ላይ ማ ይሞትበታል። ከየት የመጣሽ ናት ባክ? ሄድ ሞክሪድ አረይድ
የፈለገ በእውነት እንዳታመጥ አሬድ እግዚአብሔር እንዳታመጥ ሊፍት ማግኘት ይቻላል? እባክህን ዞር በል ልግባበት። ብቻሽን? አንቺ ነይ መሰለሽ ቆንጆማ ብቻዋን ኖር። ከርታ ከመኪናው ሰው ድብቻ ይነበርኩ። ትትቆጭ አምርብሻል። ዝምበይ ደሞ ታንጅባለች። ኡፍ ስለሳት አድርገው ለምን? በጣም አመሰግናለሁ። ጉዱ አይደል? አይ ብዙ ማልጎድኝም። በጣም አመሰግናለሁ። ምን ባላለሁ? አለማየሁ ባላለሁ። ምንም አይደል። ስራ ከመጀመር በፊት አናግረኝ ብለውዋል። ያናደሩ ብለህ ብለህ ደግሞ ስራ ቦታ ላይ ከልጆች ጋር መጣላት ጀመርክ? እንግዲህ ወደ ባንተ ምክንያት ስራ ድርጅቱን ይበጠበጣል። እናንተ ተጣላችሁ ልጆች ድረስ መጣው ዝተው ነው ይሄ። ስለዚህ እባክ አሁን ሰዓት ጀምሮ ድርጅቱን ለቀ። ሰምተኛል? አዎ። የዛለት የሰፈራው ትልቅ ስተት የዚህ ልጅ በህይወት መትረፍ ብቻ ነው። በትክክል የዛ ሰው ልጅ ስለመሆኑ ምን ያህል እርግጠኛ? 100%። ከቅርብ ጊዜ ወዲህ የፍርድ ቤቱ ጉዳይ ዳግመኛ እንዲንቀሳቀስ ያደረገው በቀደም በነበረውም ቀጠሮች ሁሉ ላይ ነበር ይሄ ልጅ ነው። በለቱ ቤት ውስጥ ይቀርሶ ነበር እንዴ? አረ በጭራሽ።
ምናልባት ሌላ ቦታ ይነበር እንዳይሆን እንደው እዚው አብራቾ ነው የሚኖር አሁን መፍቴው በጃችን ነው አስፈላጊ ሆኖ ከተገኘ እሱን ማስወገድ እንችላለን ግን ጠንከር ያለ ወጪ ይጠበቅብሃል ይፈልገው ወጪ ከሚመጣው ችግር አይበልጥ አድራሻውን እንዴት እንደምታገኙት አላውቅ ባጭር ጊዜ ውስጥ ግን ይጠናቀቃል አታስብ ስለሱ እዛም ቢሆን ጥቂት አይንና ጆሮዎች አሉን ለዛውም ከጀት የፈጠኑ አትጨነቅ ምላ አድርክ አሁንስ ይሄ ያለንበት የተጨማለቀ ህይወት አስጠልኝ እና ተቀምጠም እንትፈጥራለ አንዳንዴ የተንገሳገስ እንጂ come on ሰለቸኝ እኮ ነው የምል ለማንኛውም ዳጎስ ያለ ገንዘብ የሚያስገኝ ስራ ከፊታችን እየተጠበቀ ነው ምን አይነት ስራ በጣም ቀላል ነው በጥቂት ጊዜ ውስጥ የሚጠናቀቅ ኢላማው ሙዚቃ ተመውስት ነው ሁሌም ስለሚያሰሩን ስራ ቀለት እንጂ ክብደት አንድ ቀንም ተናግሮ ያቆ ተፈላጊሽ ያለው እዚሁ ነው አዎ የተፈላጊሽው የቅርብ ዘመዶችስ የሞተ ሰው ዘመድ የለውም ደግሞም ከዚህ በፊት ከሰራነው ስራ የተረፈ ትራፊ ነው እሱ ማጠናቀቅ ብቻ ነው መልካም ሞክሮል ግን በስተት ወደማይሆን ነገር ጨምራችሁንም ከሆነ እግዚአብሔር ለነፍሳችን ይቅርታውን ይለግሳት ምንምጣለ አወቀኝ ያቀዋል እና ታውቃለህ አው ግጠኛ ነኝ ያቀዋል እሱ ነው አለበት
አለማየሁ ናግባ ልሸኝህ። ግድ የለህም ትንሽ ልሸኝህ ናግባ። አላስታውስከኝ? ዛሬ ደግሞ የሚመጣው ሁሉ አላስታውስከኝ የሚል ብቻ ነው እንዴ? አላስታውስከኝ መሰለኝ። እኔ እንጃ አላስታውስኩሽም። ስራዬ ከብዙ ሰዎች ጋር የሚያገናኝ ስለነበር በስራ አጋጣሚ እንኳን አይደለም። ከቻልክ በዚህ ቁጥር ደውልልኝ። እሺ፣ አመሰግናለሁ። ወረቀቱን ልታሳይን ትችላለህ? ከነሱ ጋር ተቃጥቶ ሄደ። አንቺ እሱ እንደሆነ በምን አወቅሽ? ፎቶውን ሳሳያቸው ወዲያው ነው ያወቁት። ከዚህ በፊትም ስራ ቦታው ድረስ ሄደው ተቃጥቶ የሚሰራበት ቦታ ይታወቃል። የሚሰራበት ቦታ መታወቁ ራሱ አንድ ተስፋ ነው። አንተንም በዛሬው ቀን ቤተሰቦች የገቡበት ጉድጓድ እቀላቅልሃለሁ። ለዚህ ጥያቄ ለምሰጠው ምላሽ ልትጠራጠር አይገባ። ያለማመንታት በቁራጥነት መወሰን መቻል አለበት። አንተ ለሱ መጥፎ አመለካከት እንዳለ ካወቀ እሱም ላንተ ጥሩ አመለካከት አይኖርም። ታደምጠኛለህ? አዎ፣ እያዳመጥኩ። ቁራጥነት ከሌለ ከእንደኛ አይነት ጠንካራ ሰዎች ጋር አብረ መጓዝ አትችልም። ለነገርከኝ ይሰው ጓደኛህ ነበር። አንድ ማድ ላይ ማብራጭ ተቋርሳችኋል። ይወድሃል፣ ተወደው ነበር። ጠንካራ ወኔ እንዳለህ የሚታየው አሁን ፈልገኝ ብለ የምታሰበው ሰው ጠብቀ ደሞት ማለት ዲው ይባል። አታስብ፣ በጥቂት ቀናት ውስጥ እንደሚጠናቀቅ ሙሉ እምነት አለኝ።
ባለፈው ነግረህኝ እንደሄድክ ባለበት አሳደው እንዲይዙ ታዝዣለሁ። እዛ ባለው ሰው ምን ያህል ምነቷል? በትክክል በእንደዚህ አይነት ስራውስ ብሩህ አምሮ ያለውና ርህራህ የለሽ የተግባር ነው እርምጃ ሰው ብቻ እንደምንም ብላችሁ ገላግሉ። አታስብ ስለሱ አትጨነቅ። በእኛ ጣ ትትሉ ፍሬ ሊያገኝ የሚችለው አሁን በያዝ ነው ሲስተም ነው ወይስ መልካም? እንግዲያውስ እናንተ ተግባር ሱም በመከታተል ላይ ብቻ ያተኮረ መሆን የለበትም። ከልጁ ጋር ቅርብ ግንኙነት አላቸው ብለን የምንላቸውን ማጤን ይኖርብናል። አሁን አብራው ስለምትንቀሳቀሰውም ሴት ምንነት ባስቸኳይ መጠናት አለበት። እስከዛው ድረስም ባይነ ቁራኛ ተከታተሏት። አሁን ሰማሽ? ሄሎ ይስማኛል። አሁን ምንድነው? የት ነው ያለው? አሁን ምንሽን ተረጋግተሽ በደንብ አድምጪ። እቺ በሩ ላይ እኔ ማልፈልጋቸው ሰዎች አሉ። እንደምንም ራስሽን ቀይረሽ ለመውጣት ሞክሪ። ከኔ ጋር የሚያውቁሽ ከሆነ ተናኮልሻል። እንዴት አድርጌ ነው የምወጣው? አንድ አስተናጋጅ ወደ ጓሮ ጠርተሽ ጋውን ለምኛቸውና ተመሳሳይ ለመውጣት ሞክሪ። እሺ፣ ልጠይቃቸው እና መልሼ እደውልልሃለሁ። ውጪ ስልኩን አትዝጊው። መኪናሽን ዙረሽ ተመለሽ ጥግ ላይ ቆም ያለው ነው።
እሺ ከዛስ አማስ ለሷስ ትኩልሆነ አዲስ እንግዳ የሆነስ ምን ይከተሰማይ በጣም ወጥቷል እንዴ ከመቼ ጀምሮ ነው አንቺ እንደዚህ ሆነ ጀመርሽ ከየው ሰዓት ጀምሮ የሆነው ዳውን ድነቱ ደስ ይላል ስለዚህ ሁኔታ ግን እሱ ያውቃል አይመስለኝም ለመናገር ድፍረቱን አላገኘም እሱም የተለየ ባህሪ ነው ያለው በቤተሰቦቹ አጋጣሚ ይመስለኛል ለሰው ልጅ ያለውን ጥላቻ ልነግርሽ አልችልም ሰው የሚባል እኮ እንዲህ ብሎ አይቀርም ምንድን ነው ታዲያ ኦልሬዲ ተቀራርባችኋል በቃ ስሜትሽን ግለጭለት ቀላል አድርግሽ ነው ዛሬ ልጅ እንደተወደደ ካን ስሜት የሚባል ነገር አለ ምንም ብትሆን ይወደዋል እሱ እንኳን ታይ ሰው አይደል እንዴ እንኳን አንቺ የመሰለ ልዕል ታግኝቶን ነው ያን ቀን ስለሱ ለማወቅ በጣም ጉጉት ስለነበረኝ ያጠየቅኩት ጥያቄ ነው ስለ ፍቅር ያለውን የወረደ አመለካከት ለማወቅ ግን ከመርሳት እንኳን አልፈጀም በነገራችን እሱ ግን የሴት ጓደኛ አይደለም አይመስለኝም በምን እርግጠኛ ሆንሽ? አሁን ማሰስበው ከኔ ጋር መቀራረቡ ራሱ በጣም እየገረመኝ ነው። ሰው እንኳን ቀና ብሎ እንኳን ይቅርታ እዚህ ጋር ሰው አለ? ምን ፈልገህ ነው? ጥቁር ቪታራ የቆመበት ቦታ ጠፍቶኝ ነው። ጥቁር ቪታራ እዛ ጋር አንድ ጥቁር ቪታራ አለ። ታደርሽኝ እንዴ? ና ላሳይ በዚህ ጋር ይሄኛ ሰራር ሲስተማች የሷ እዚህ በእኛ ስር መሆን ስራውን ያቀለዋል እንጂ አለ ነገሮች እንደዚህ ሆኖ ቁጥር እኔ እኮ በጭንቀት ባልሞቴ ይያዝና ወጥናችን ሁሉ ከራር እስኪደርስ ድረስ የሚስጥሩ ተካፋዮች ናቸው ብለን የምንላቸው ሰዎች ከስር መሸራ ይሉ ስለዚህ እቺም ሴት አንዷ ሷዚ መንጣት ጭራሽ ነገሩን ውስብስብ አደረገው በጭራሽ እንደውም ሁኔታዎች እንዲስተካከሉ ይረዳናል በቅርቡ የምትገኝ ጓደኛው እቺ ናት ስለዚህ የሷ በእኛ ስር መሆን ጠቀም ይታል
ወደ ዋሻው ሰደ። ከፊታችን ለተደቀነው ስራ መሳካት መልካሙን እመኛለሁ። ቺርስ። ጥሩ ሁኔታ ይሳካ ዘንድ ሁላችንም እንመኛለን። ፈለገው ሰው በልጅቷ መያዝ ዝም የተደሰተ አይመስለኝ። ዶሮ ብታልም ጥሬዋን ነው እንደሚባለው ሙሉ ለሙሉ አምሮ ያለው ልጁ ላይ ነው። የልጅቷ መያዝ አለመያዝ ጉዳዩ አይደለም። ትክክል። ህግ ያዘው ነገር ነው። ከዚህ በኋላ ከልጁ ጋር ህግ ፊት መቆሙን አይፈልገውም። ከህግ አኳያ ግን የልጁ መስወር በሱ ላይ የሚፈጥረው ችግር አይኖርም እንዴ? አይመለከተንም። ይህ የኛ ስራ አይደለም። የኛ ስራ የታዘዝነው ማድረግ የሚገባንን መቀበል ብቻ ነው። ማን ተናገረ? ምን ልታረግ ቤት ይመጣ? ወዲ የቤት መምጣት እንደኖር ይቆጠራል። ተቀመጥ ውዳቂ። ማንነትና ማንነቴ የማይታወቅ ወፍ ዘራሽ። አሎ ማክስ፣ በፍጥነት ወደ እኔ ቤት ተመለሱ። የምንፈልገው ሰው በቁጥጥር ስር ነው። ቢያንስ ቢያንስ ጥሩ የሚሆን መጥፎ ብዙ አመታት አብረን አሳልፈናል። ከማን ጋር ነው ያሳለፍከው? አሞራ አምጥቶ የጣለ አጥንት ታውቃለህ። ተሰማማለህ? አላለ የፈላው ጥጋብ በዛሬው ልጅ ይበርድ።
ስሚ ይሄ ሰይጣን የሆነ ፍቅረኛ ሻውን መጥቶ ለምን አድንሽ? አንቺ ልቆ ያለ ተቀማ አይደለም ለራስ ነው። ማንኛውም ተጨማሪ ሰው የሚያስፈልግ ከሆነ በጭራሽ ባሉኝ ሰዎች ነው ተአምር መስራት የምፈልገው። ምንም ችግር የለው። ከፊታችን ባሉ ጥቂት ቀናት ውስጥ ይጠናቀቅ። ደህና ግን የጊዜ ጉዳይ ደግሞ በጣም አጣዳፊ ነው። ማንኛውንም ሰዓት ቀንና ጊዜ ሳተባክን ይሄን ልጅ አነፍንፈ መያዝ አለ። ባለፉት ጊዜያት እጅግ አስቸጋሪና ከባድ የተባሉ ተልኮችን በብቃት ተወጥተናል። ነገር ግን አንዱም እንደዚህ ተቃወሰና አስቸጋሪ የሆነ ተልኮ አላጋጠመን። እየጨረስኩ ወደ ስቶር ብሉት። አየህ? ከዛ ጥጋበኛ አባቴ ያገኘው ቅርስ ነው። ይሄ ደግሞ ዛው ከተጋበኛ አባቴ የወረስኩት ውርስ ነው። በጣም አመሰግናለሁ።
እንግዲህ የድካማችን ዋጋ ይሄንን ይመስላል። ዳግም ሊወለዳችሁ ከማጥ ውስጥ ጎትታችሁን ያወጣችሁ እንዴ? ከዛሬ ነገ ምን ይፈጠራል ይያልኩ በሐሳብ ስጨነቅ ነበር የሰነበትኩት። አሁን ተገላግላል። ጉዳዩ በ24 ሰዓት ውስጥ ማለቅ ስላለበት ቀሪውን ብር ይዘህናና ወደሚከተለው ስራ እንሂድ። አሁን ሁሉ አመጣሽ። አሁን ምን ትደረግ? በሷ በኩል ያለው የሚመለከተው እኛን ይመስላል። በራሷ ላይ ራሷ ተወሰ ይቻላል። ድሉን ሰጣታለን። ምን ይሻላል? እባካችሁ ልቀቁንና በቃን። ማንኛውም ከልጁ መወገድ በኋላ የሷን ጉዳይ ይቻል ለዛውስ ታሰረ ነው። እዚህ ውስጥ ነው ትለኛለህ እንዴ? ከመዶች አይደል እንዴ ያለው? አምልጧል አምልጧል። አንተ በዚህኛው አንተ በዚህኛው። እነ ሰይጣን የሆነ ሰው እንደሆነ የሚገርመኝ የሱ ሰይጣንነት አይደለም። እነዚህ ደደቦች ለስሙ አከባሉን በመጠበቅ ላይ ነው። ለቴ ያ ሁሉ ዱላ አርፎበት። ይሄ ዱላ አይደለም አናቱን እንደ እባብ ይከተክቱ አፈርልሶ። Thank you.
ይሄ ልጅ ባይክ እድሜሽን እንደሚያሳጥረው ወይ? ሰማሽ? እና ምን ልታደርግ መጣ? እዛው አትፈልጉት? የፈለገበት እንዲደርስ እድል እየሰጣችሁ በድጋሚ ተመለስ። ስ ዱካውን ተከተልኩት። እዚህ ስደርስ ተፋብኝ። ወጣችሁ ታዲያ? አዎ። አባቱ እንደገባ የሆነ መንፈስ ነገር ሰይጣን በተገኘበት ነበር ማስወገድ። እንዴት አርገ እሱ እንዲወገድለት የሚፈልገው ሰው የሚጠበቅበትን ብር በመጀመሪያ ማስገባት አለበት። ለዛ ነው ያዘገየ ነው ጭንቅላቱ ነበር ማፈነደው።
የቤተሰቦቼን ገዳዮች በማግኘቴ እግዚአብሔር ክብር ምስጋና ይግባው። ወየኔ ወየነሱ ነገር ይለያል። መጨረሻችን ሲቁጥቋጥ ውስጥ ያበቃል። ደማቸው እንደማንኛውም ቆሻሻ ወረቀት የትም ወድቆ አይቀርም። ከዚህ በኋላ ህሊናዬን የሚወቅሰኝ ነገር ሳይኖር ሞትም አይቆጨኝም። ማንኛውም ሰው በመድር ላይ ዘላለማዊ ነው። ኤርሚያስ ወይም ሌሎች ጓደኞቻችን ሞቱ ብለን የኛ ልብ ደርታችንን ፈንቅሎ ለመውጣት የሚዋጥበት ምክንያት አይኖርም። ካንድ ጥይት ለማያልፍ ሰው ደግሞ ኳላቹ ታንክ አላስ
የልጁ መጨረሻ እስኪታወቅ ለማንኛውም ልጅቷ እናንተ ጋር ትቆይ። ጥሩ። ነገሮች ተበላሽተዋል። ለማንኛውም ከሁለት ያጣ ከምን ሆን እስኪ እዛ ጸጋው ጋር እንሂድ። ዳይ አውርድ መሳሪያ አውርድ። ከፋ አርገው። ቀበቶን ፍታው። ወዳላዙ ሰል
አንዳች እንቅስቃሴ ያረጋለው በትል ሞት ይቀርማል። ምን አጠፋው ጌታ? ምን በደልኩ? በደሌ ለማሳወስ ለረጅም አመታት ወደ ኋላ መመለስ ይኖርብሃል። ይሁዳ እነዚያ አስገድልካቸው ቤተሰቦች ለአንተ ትልቅ ባለ ውለታ ነበሩ። የነሱ አልበቃ ብሎ እንደገና እኔንም ለማስገደል ትሯሯጣለህ። ያ ማለት ነው ሰውዬ? እሱን ከጥይት ጩኸት በኋላ ታውቀዋለህ። ቤተሰቦች በአንተ የተነሳ ህይወታቸውን ማጣታቸው ያፈጠጠ ሀቅ ነው። በህይወቴ ላይ የማይረሳ የሀዘን ጠባሳ ጥለህ ፈጣሪን እስከ ጠላ ድረስ የአርኩ ስራ ህሊናን ሲያደማው ነው የኖረው። ይቅርታ አድርግልኝ፣ አጥፍቻለሁ። ደግሞ የሰው ልጅ ዋናው ትልቁ ቁም ነገር የበደለን ሰው ይቅር ማለቱ ነው። ኧረ እንድትጸጸት ካደረከኝ፣ ኃጢአትን እንዳው ካደረከኝ በቂ ነው። ለምን ህይወትን እንድታጠፉ አትፈልግ? አንተው ለአንተው ፍርድ ሰጪ መቼ ይሆናል? ጥፋትን ጥፋት ሲያጠፋው ነው ፍርድ ልክ የሚመጣው። ውሻ ጌታውን እንጂ የጌታውን ጌታ አያውቅም።